ስለተሰጠኝ ዛሬ ከለመድኩበት መድረክና ቦታ ትንሽ ዞር ያለ ነው ለኔ ለመጀመሪያ ጊዜ ስለሆነ ብዙ ልምድ የሌለው አይነት ነገር ሊሆን ስለሚችል ትረዱኛላችሁ ብዬ አስባለሁ። አሁን ስለ ኢትዮጵያና ስለ መፍትሄው ኢትዮጵያዊነት ነው በሚል ሀሳብ እንናገር ነውና የተጠራሁት። ብዙ ባልጠቅም ትንሽ የገባኝ እዚህ በጣም ወዳቸው ዶክተር በድሉን ስላየው ደስ ብሎኛል። እንደዚህ ዶክተር ዳኛቸውና በጣም ወዳቸው ደግሞ መጋቢ አዲስን ስላየው ደስ ብሎኛል። አጨብጭቡልኝ። እሳቸው ትንሽ ሞዴል ሆነው እዛው ሃይማኖት ግቢ ውስጥ ብቻ ከማውራት ለሀገር ማውራት እንዴት እንደሚገባ ቀዳሚና ፈርቀዳጅ ስለሆኑ ደስ ይለኛል እና እግዚአብሔር ይስጥልኝ። በተለይ ቅድም ዶክተር ዳኛቸው ሲናገሩ ከ45 ዓመት አሜሪካ ሲሉ እኔ የተወለድኩት 77 ሰኔ 8 ነው እና በትምህርትም በልምድም በእውቀትም ከኔ ብዙ ትበልጡ የሀገሬ ልጆች እዚህ ያላችሁ እንደው የገባኝንና የኖርኩባትን ትንሽ እድሜን እና የኖርኩባትን ኢትዮጵያ መፍትሄነቷን ባጭሩ ለመናገር ሞክራለሁ። እንደዚህ ሳስብ ሀገር የኪሎ ሜትር ድንጋይ አለች፣ ተተክላም ትለወጣለች። በየዘመናቱ ሀገር የምትናጠው በለውጥ አፍቃሪና በድሮ ናፋቂ ሰዎች መካከል በሚደረግ ሰጣ ገባ ነው ብዬ አስባለሁ። እንደው ግራጋዲዮስ እንደተከለው የኪሎ ሜትር ድንጋይ አንድ መዝሙር ብቻ እየዘመር እንድንሞት ቢፈልጉ ይኖራል፣ ግን አይቻልም። እሱ በዘመናት መካከል የማይለወጥ ምንም ነገር ሁሉን የሚለውጥ አንድ እግዚአብሔር ብቻ ሳይለወጥ ማለት እኔና ኢትዮጵያ እኛና ኢትዮጵያ በየሳስብ የሰዓት ቁጥሪያው ኢትዮጵያ የሰዓት መያዣውን ደግሞ እኛ አርግ ያስባል። የሰዓት መያዣው ሰዓቱን ከያዘው ጥሩ ካልያዘው ግን መቁጠሪያው መቁጠሩን አያውቀውም። በየዘመናቱ ትውልድ ሀገሩን ከያዘ ጥሩ። ኢትዮጵያ የሰዓት መቁጠሪያ ነች እና እንደሚገባ ሀገርን መያዝ እንደሚገባ መኖር መልካም ነው ብዬ አስባለሁ። ከሃይማኖት እንደመጣ ሰው ለንግግር የሚረዳኝን ሀሳብ ከመጽሐፍ ቅዱስ ብዋስ ሰበካ አትሉኝ ብለዋል መጋቢ አዲስና እኔንም ሰበካ አትሉኝ። መጽሐፍ ቅዱሳችን ላይ እስራኤል በሰለሞን ዘመን እንደበለጸገች በማንም ዘመን አልበለጸገችም። ሰለሞን በነገሰበት 40 ዓመት አባቱ ዳዊት ተዋግቶ ያኖረውን ሀገር ነው ሰለሞን አውርቶ ያኖረው። ሰለሞን 700 ሚስቶችን 300 ሚስቶችን 700 ቁባቶችን እንዳገባ ወደ 1000 ፍቅረኞች እንደነበሩት መጽሐፍ ቅዱስ ይናገራል። ለምንድን ነው ይሄን ያደረገው ብዬ ሳስብ ለመተኛት ካለው ፍላጎት ብቻ ሳይሆን ይላሉ የታሪክ መጽሐፎች በዙሪያው ካሉ ነገስታት ጋር አማች ለመሆን ነው። ዳዊት 40 ዓመት ተዋግቶ ያኖረውን ሀገር ነው ሰለሞን አማች ሆኖ በዙሪያው ካሉት ህዝብ ጋር አውርቶ ያኖረው። ሰለሞን በነበረበት ዘመን የዘበኛው ወንበር በወርቅ ነበር የተለበጠው። ዘበኛው ተነስቶ የሚፈትሸው በወርቅ ላይ እንደዛ የገነነ እንደዛ የበለጸገ ሀገር ሰለሞን ሲሞት የእስራኤል ሽማግሌዎች ሰለሞን ጋር መጥተው አባትህ ቀንበር አክብዶብን ነበረ አሉት። እዛ ጋር የተረዳሁት የሀገር እድገት ማለት ኢንፍራስትራክቸር ሳይሆን ፒፕል ሳቲስፋክሽን እንደሆነ። ላለፈው 27 ዓመት የኖርኩበት ሀገር ሚስ ያደረገው መንግስት የህዝብ ደስታ መፍጠር አለመቻሉ ይመስለኛል ከኢንፍራስትራክቸር ይልቅ። ስለዚህ የሀገር እድገት ማለት የህዝብ ደስታ ማለት ከሆነ ኢንፍራስትራክቸር ካልሆነ ኢትዮጵያዊ ደስታው ምንድነው ብላችሁ ስትሉ ኢትዮጵያዊ ደስታው ኢትዮጵያዊነት ነው። ኮንዶሚኒየም ቤት አለ፣ አስፋልት አለ። የኢትዮጵያዊ ደስታ ኢትዮጵያዊነት ነው።
ዶክተር አብይ ጠቅላይ ሚኒስትራችንን ለመደገፍ ያ ሁሉ ህዝብ የወጣው መልካም አስተዳደር ስለተመለሰለት ፍትህ ስለተሰጠው ሳይሆን አጥቶት የነበረውን ኢትዮጵያዊነት ስለተወራለት የተመለሰለት ስለመሰለው የኔና የናንተ ደስታ የቀጣዩ ህዝብ ደስታ ኢትዮጵያዊነት ነው። በምንም ታምር ኢትዮጵያዊ ቁጣውን ባድዋ ጥበቡን በላሊበላ ትግስቱን በአክሱም እየገለጠ የኖረ የሚገርም ህዝብ ኢትዮጵያዊነት ኢትዮጵያዊነት ለኔ በማተለቅ መተለቅ ሁለት የትልቅነት መንገዶች አሉ ብዬ አስባለሁ። አንደኛው በማሳነስ መተለቅ፣ በማቆሰስ መተለቅ፣ በማዋረድ መተለቅ፣ የራስን ቤት ለመገንባት የሌላውን ቤት ማፍረስ፣ የራስን ክብር በሌላው ሰው ውርደት መግዛት፣ ይሄ በማሳነስ መተለቅ ነው። ነገር ግን ኢትዮጵያዊነት ለኔ በማተለቅ መተለቅ ነው። እያተለቁ የሚተለቅበት ማህበራዊ ዋስትና ምንድነው? ስብዕና ያለው ህዝብ ነው ወይም ኢትዮጵያዊነት ለኔ እንደዛ ነው። ምክንያቱም ሲያገባ አንድ ኢትዮጵያዊ የባለቤቱ ወይም የጮኛው ቤተሰቦች ጋር ሽማግሌ ይልካል፣ ጉልበት ስም ያኛውን ቤት አጠልቆ ነው የሚጠልቀው። አዋርዶ የሚጠልቅ ኢትዮጵያዊ የለም። ለታላቁ የሚነሳ ኢትዮጵያዊ ነው። የተቀበልነው መልካም እሴቶች አሉ። በእርግጠኝነት አሁን ያለው የኢትዮጵያ ጉዳይ ያለ ማንም ደጋፊ ይፈታል ብዬ አምናለሁ። አክሱምን ያለ ድጋፍ ያቆመ ህዝብ የትኛውንም ችግሩን ያለ ውጭ እርዳታ ማቆም ይችላል ብዬ አምናለሁ። እና በደንብ ስታስቡት ኢትዮጵያዊነት በማተለቅ መተለቅ ነው፣ በማቆሰስ በማሳነስ በማዋረድ መተለቅ አይደለም። ክፍለ ከተማ ላይ አንድ ትልቅ የሆነ ሰው ካለ እዛ ክፍለ ከተማ ላይ ትልቅ ለመሆን ያ ትልቅ የሆነው ሰው ጋር አብረን ትልቅ የምንሆን ስለማይመስለን ያ ሰውዬ ካላበደ ጨርቁን ካልጣለ ከሀገር ካልለቀቀ ካልታሰረ አብረን ትልቅ የምንሆን ስለማይመስለን የማሳበድ የማስለቀቅ ስራ መስራት የለብንም። አንድ ቀበሌ ላይ ያስቸገረን ትልቅ ሰው ካለ በደንብ አተልቀን ክፍለ ከተማ ልከን እኛ ቀበሌው መያዝ እንችላለን። ክፍለ ከተማ ላይ ያስቸገረን ሰው ካለ አተልቀን ከተማ ልከን ከከተማ ክልል ልከን ከክልል የትልቅነት መድረኩ የኛ ቀበሌ የኛ ሰፈር ብቻ አይደለም፣ ዓለም የትልቅነት መድረክ ነው። ስለዚህ ትልቅ ለመሆን የምንገለው እናዋርደው ወደ ኋላ የምናስቀረው ነገር የለም። ከዚህ በኋላ እኔ የሚገባኝ አክራሪ ብሔርተኝነት ማለት ለኔ አክራሪ ብሔርተኝነት ወይም ብሔርተኝነት ያለ ኢትዮጵያዊነት ዋና ያለ ውሃ ነው የሚሆነው። ትገባለህ እንጂ ምናልባት ዳይቭ ተገባ ምን እንደምትሆን ውሃ በሌለበት ገንዳ ለመዋኘት መሞከርና ኢትዮጵያዊነት በሌለው ስሜትና እውነት ብሔርተኝነት እንዲሆን አገር ያው ምን ላይ ነው ያለችው ብዬ ሳስብ እንዳረገዘች ሴት ነች። ሴት ልጅ ስታረግዝ እግሯ ያብጣል፣ እጇ ያብጣል፣ ፊቷ ያብጣል፣ ወደ ላይ ይላታል። ትላንትና የምትወደው ቪክቶሪያ ሴክሬት ሽቶ፣ ሽሮ፣ ምግብ ሁሉ ያስጠላታል፣ ያቅለሽልሻል። ቀስ ብላ መራመድ ትጀምራለች። ሞርኒንግ ሲክነስ ግን በሽታ ነው። ስለዚህ ሞርኒንግ ሲክነስ ተጠልቶ ጽንስ መቋረጥ አለበት አይባል። አገሬ አሁን አንድ ነገር ጸንሳለች፣ እሱም ለውጥ። የለውጥ አስደናቂው ነገር እንቅስቃሴ ሳይኖር ለውጥ አለመኖሩ ነው። እንቅስቃሴ ካለ ደግሞ ፍሪክሽን አለ። ፍሪክሽን ካለ ጎበዝ መሪ የሚያስፈልገን ይሄንን እንቅስቃሴ የሚፈጥረውን ግጭት ወዳልተፈለገ አቅጣጫ እንዳይሄድ በመልካም አቅጣጫ እንዲሄድ መምራት የመሪዎች ዋና ድርሻ እንጂ በዓለም በለውጥ ሂደት ላይ ስለሆነች ኢትዮጵያ የማትለወጥበት ምንም ምክንያት ነው። ምናልባት እኔ በ77 ሰኔ 8 ከተወለድኩ በኋላ ራሴን ሳቅ ኢትዮጵያ የተወጋችው ማደንዘዣ ብሔርተኝነት በድህነታችን ላይ የተወጋ ነው። ማደንዘዣ የተወጋች ሴት ወይም ደግሞ ሰው ሰርጀሪ የሚሰራው ሰው የፈለገውን ያህል ቀዶ ቢቆርጦን ቆርጦ ቢቀጥለውን ከቀጠለ በኋላ የማደንዘዣው ሰዓት ሲያበቃ ግን ይነቃል ሰው። ልክ እንደዛ አሁን ነቅተናል። አይቆርጡንም፣ አይቀጥሉንም። ድሮም ነበር
ከተወጣንበት ማደንዘዣ ነቅተናል። እንደዛ ነው የሚሰማኝ። ምናልባት አሁን በዚህ ጊዜ ዶክተር አብይን ጠቅላይ ሚኒስትራችንን ሳስብ ሁለት ነገር ወደ ውስጥ ይመላለሳል። ያም የሚመላለሰው ነገር ምንድነው? ብዙ ጊዜ ሰው ቦምቦሊኖ ሲሰጡት ከመብላት ይልቅ ስለ ቀዳዳው ማውራት ደስ ይለው። አሁን የመጣውን ለውጥ ከመጠቀም ይልቅ ስላለበት እንከን፣ ስላለበት ቀዳዳ፣ ስላለበት ችግር ማውራት ተገቢ ነው ብያለሁ። ሁለተኛው ሐሳቤ ደግሞ ያውን ያለውን ለውጥ ሳስበው የአዋሽና የአባይ ጉዳይ መጣ። ብዙ ጊዜ ኢትዮጵያውያኖች የበላነው ቲማቲምም ሽንኩርትም ብርቱካንም ከአዋሽ እንዘፍነው ግላ አንድ ቀን ለአዋሽ ዘፍነን አናውቅም። እና ዘንድሮ የሚያለቅሱ ሰዎች አፈር ለወሰደባቸው የሚዘፍኑ ብርቱካንና ቲማቲም ላበላቸው ግን የሚያለቅሱ አይነት ስለሚሆን ለአዋሽም መስፈን ጥሩ ነው ብዬ እንደዚሁ አስባለሁ። በማተለቅ መተለቅ ነው ኢትዮጵያዊነት ለኔ፣ በማቆሰስ አይደለም። እኛ ላለንበት ቤተ እምነት ብቻ ሳይሆን ለዓለም ትልቅ አስተዋጽኦ ያበረከተችው የኢትዮጵያ ኦርቶዶክስ ቤተክርስቲያን ተወልዶ የማያት በጣም ብዙ ጥበብ፣ በጣም ብዙ ዕውቀት እዛ አለና እያተለቅን የምንተልቅ ህዝቦች እዚህ ጋር ዶሮ እርባታ ስንከፍ አጠገባችን ሸለምት ማጥርባታ መክፈት ኢትዮጵያዊነት አይደለም። ኢትዮጵያዊነት እየተለቁ እያተለቁ መተለቅ ነው ብዬ አስባለሁ። ከዚህ አንፃር መፍትሄው ኢትዮጵያዊነት ነው በሚለው ሐሳብ ላይ እንድትናገር እፈልጋለሁ ብሎ ሲለኝ ምናልባት በጣም ብዙ በእውቀትም በልምድም በችሎታም ከኔ የተሻሉ ሰዎች ባሉበት ቦታ ማውራት ይከብዳል። እንደው ዝም ብዬ ውስጤ የተመላለሰውንና እንደዚህ ራሱ ለብሼ ልመጣ ያነሳሳኝ ኢትዮጵያዊነት ሲወራ የሚሰማኝን ደስታ የሚሰማኝን ኩራት ለመናገር ጭምር ነው። በሁለት መንገድ ልግለጸው። ማተለቅ መተለቅ ነው ካልኩኝ ቀጥዬ ኢትዮጵያዊነት ለኔ የዋህነት ነው። የዋህነት ማለት ደግሞ እንደዚህ ዝም ብሎ ባርባር ማለት ሞኝነት፣ አላዋቂነት ምናምን አይደለም። ኢትዮጵያዊነት የዋህነት ነው። የዋህነት ደግሞ በባህር ዳር እንደተተከለ አለት ነው። በባህር ዳር የተተከለ አለት ከባህሩ የሚመጣው ማዕበል መጥቶ ሲመታው የመታውን ማዕበል እያፈራረሰ እየናደ መልሶ ቆሞ እንደሚያየው አይነት አለት ኢትዮጵያዊነት በባህር ዳር እንደተተከለ አለት ከባህሩ መጥቶ የሚመታውን አለት አፈራርሶ ያፈራረሰውን አለት መልሶ ያፈራረሰው ማዕበል መልሶ እንደሚያየው አይነት የባህር ዳር አለት በዘመናት መካከል ኢትዮጵያዊነት ማለት እንዲህ ማለት ነው። በየዘመኑ የመጣውን የክፋት፣ የጥላቻ፣ የአመጽ እንደዚሁም ሌሎች ነገሮችን በጠቅላላ እያፈረሰች ያየች ሀገር ነች ኢትዮጵያዊነት። ዝም ብላ የገጣትን የምታፈርስ ሀገር ነች ኢትዮጵያዊነት። እና ለእኔ ልክ እንደዚህ ነው የሚያስፈልገን አንድ ጉዳይ ብቻ ነው። ያም ጉዳይ ትዕግስት በሚለዋወጥ ሁኔታ ውስጥ የማይለዋወጥ ትርጓሜን መያዝ። አሁን አንበሳ ነው ያለውን በኋላ ሬሳ ነው፣ አሁን ወርቅ ነው ያለውን በኋላ ጨርቅ ነው አለማስ። በሚለዋወጥ ሁኔታ ውስጥ የማይለዋወጥ ነገር እስከያዝ ድረስ የማናሸንፈው ነገር የለም። ሁለት ከመጽሐፍ ቅዱስ ወስዳለሁ ያልኩትን ሌላኛውን ቃል ልናገርና ልጨርስ። መጽሐፍ ቅዱሳችሁን ስታነቡት በጣም ጥሩ ወንድም ያለው ኡስታዝ አቡበከር ባለፈው ሲናገር እዚህ ነበርኩኝ። በጣም ወዶም ወንድም ነው። ለሱ ባይኖር ታጨበጭቡለታላችሁ። እኛ ሀገር ያሉትን አክቲቪስቶች እኔ አክቲቪስት ናቸው አልላቸው፣ ማይክሮዌቭ አክቲቪስት ናቸው። ማይክሮዌቭ የቀዘቀዘውን አሙቆ የሚያቀርብ ነገር የቆረፈደ የቆየ ያረጀ ታሪክ አሙቀው በድሮ ለቅሶ አዲስ ድንኳን ህዝቡን አስተክለው እያስለቀሱ
እንኳን ተክለናል። አንድ ወቅት ላይ እንደው ካስታወሳችሁ ነገር አለ የሚያነሳው አንድ ወቅት ላይ የፋርስ መንግስት ረሃብ ገጠመውና ይሄ የገጠመውን ረሃብ በተመለከተ በጣም ብዙ ችግር ተፈጠረ። ታሪክ ሳነብ ይሄን ያገኘው እናም እንደዚህ ሆነ። አንድ ሰው ንጉሱ ግብር እንዲተውለት ማመልከቻ ሊያጽፍ ራፖርት ጻፊ ጋር ማመልከቻ ጻፊ ጋር እና ግብር እንዲተውልኝ ንጉሱ ማመልከቻ ማጻፍ ፈልጌ ነው ብሎ አለ ማለት ነው። እሺ ስንት ልጅ አለ? 6 ስንት አረጋዊ ትረዳለህ? 2 የሚስቴን አባትና የኔን አባት። አሁን ማመልከቻ ጻፊው ቆንጆ አድርጎ ጻፈ። ያጻፈውንም ማመልከቻ ላንብብልህ አለው ለገበሬው። አንብብልኝ። ክቡርነቶ ሆይ እኔ እርሶ ታማኝ ባሪያ ዘመኔን ሁሉ በታማኝነት ስሰራ ነጭ ከጥቁር ክረምት ከበጋ ሳልል ሳገለግል የነበርኩ ባሪያ ነኝ። ሆኖም ግን በገጠመን ረሃብ ምክንያት የዘር እህሌን በልቼ ለከፋ ውርደት ተዳርጌሎታለሁ፣ አንገቴንም ደፍቻለሁ። ሕፃናት ልጆቼ ባዶ እጄን ስገባ እየጮሁ እያለቀሱ ሲያዩኝ፣ አዛውንት አባቶቼ በችግር ምክንያት ቆዝመው ሳያቸው እያለ የጻፈለትን ማመልከቻ እያነበበለት ሳለ ገበሬው ለቅሶውን አገለጠው። ምን ሆነ ነው ሲለው እንዲቸግሮኝ ያለካ እንዴት እንደቸገረው ገበሬው ራሱ አለ ጻፊው ነው እንዴት እንደቸገረው ጽፎ ያስረዳል። የዘክሮ ጻፊዎች ጻፉትን እንደዚህ አይደለም እንዲህ ነበር ወይ የቸገረ እንዲህ ነበር ወይ ያስለ ችግሬ ብሎ ነው ያለቀሰው። አሁን እዛም ጥግ እዛም ጥግ ሆነው በነፃ ዋይፋይ የሚጽፉልን ሰዎች የማናውቀውን ችግር እየጻፉ እያስለቀሱልን። አናውቅም ወይ? አልኖርንም ወይ? አማራ ከኦሮሞ ጋር አልኖረም ወይ? ወላይታ ከሲዳማ ጋር አልኖረም ወይ? ትግራይ ከደቡብ ጋር ወይም ከጋምቤላ ጋር አልኖርንም ወይ? አልተጋባንም ወይ? አብረን አልተማርንም ወይ? በመከራ ጊዜ አብረን አልቆምንም ወይ? ነው ወይስ አዲስ ለቅሶ ነው? አይደለም። እና እንደዚህ አይነት ነገር ትዝ ይለኛል። ወደ መጽሐፍ ቅዱስ ሐሳብ ልመልሳችሁ። ዳዊት እና ሳኦል የሚባሉ 2 ሰዎች መጽሐፍ ቅዱስ ላይ ታውቃላችሁ። እና ሳኦል እንደሞተ ዳዊት ወሬ ሰማ። ሲሰማ እንደዚህ ያለ በሸዕር መጽሐፍ ላይ ይሄንን ጻፈ። የይሁዳ ልጆችን አስተምሩ አለ ዳዊት። የይሁዳ ቤት ልጆች እንዲማሩ በሸዕር መጽሐፍ እንዲጻፍ ጸሐፊዎቹን ጠራ። እንደምታውቁት ዳዊት በመዝሙር የታወቀ፣ በጦርነት የታወቀ፣ በመሪነት የታወቀ ሰው ሲያጽፍ እንደዚህ አለ። ሳኦል አለ እንደምታውቁት ሳኦል ዳዊትን የልመና እንጀራ እንዲበላ አድርጎታል። ጫካ ለጫካ እንዲሄድ አድርጎታል። በእኔና በሞት መካከል አንድ እርምጃ ቀረ ብሎ እንዲለምን እስኪለምን ድረስ አድርሶታል። ሲሞት ግን እንደዚህ አለ። የእስራኤል ክብር በተራሮች ላይ ተወግቶ ሞታል። በግሉ የልመና እንጀራ እንዲበላ ያደረገው ቀስት ወርውሮ የሳተው ጠላቱ ሳኦል ግን እንደ ሀገር ባለውለታ። አሁን የግል ጉዳይ ሀገር ጉዳይ ያደረጉ የሚያወሩ ሰዎች ናቸው ሀገሪቷን እየበቀበጡ ያለ። የግል ጉዳይ፣ የሰፈር ጉዳይ፣ የቀበሌ ቁልፍ ጉዳይ፣ የቀበሌ ቤት ጉዳይ ምናምን የሆነ ማመልከቻ ጉዳይ፣ የዘር ጉዳይ፣ የብሔር ጉዳይ፣ የሀገር ጉዳይ አድርገው ነው። ዳዊት እንደዚህ አለ። ለሚቀጥለው ልጆች ያስተማሩ የይሁዳ ልጆች ይማሩ ያለው ሳኦል የልመና እንጀራ እንዲበላ እንዳደረገው ሳይሆን ሳኦል የእስራኤል ክብር እንደነበረ እንደ ሀገር ባለውለታ ነው። ለምን? የዘመነ መሳፍንት ማብቂያና የእስራኤል መንግስት መጀመሪያ አትሊስት የተወሰነ የመንግስት ስርዓት በሳኦል ተጀምሯል። ለሚቀጥለው ትውልድ ያስተማረው ጥላቻ ነው። ለሚቀጥለው ትውልድ ያስተማረው ቅሬታ ናት። ጻፉልኝ ያለው ሳኦል ያደረገበትን ክፋት አለ። እንደውም እንደዚህ ያለ እናንተ የእስራኤል ቆነጃጅታ ወርቀ ዘቦ ያለብሳችሁ ለነበረው ለሳኦል አልቅሱለት። ስለዚህ በየትኛውም ዘመንና በየትኛውም ዓለም ላይ እንዳለ በየወቅቱ ስልጣን ላይ የሚወጡ ሰዎች የራሳቸው ዊክነስም የራሳቸው ስትሬንግዝም ይኖራቸው።
እኛ ግን ለልጆቻችን ማስተማር ያለብን ጥላቻን አይደለም፣ ጠላትነትን አይደለም፣ የተደረገብንን ክፋት አይደለም። ያደረጉብንን ነገር አሸዋ ላይ እየጻፈ እንደውም ይሄን ነገር ልናገርና ልጨርስ። ዳዊት ስለ ሳኦል ሲናገር እንደዚህ ያለ እንደ ንስር ፈጣን እንደ አንበሳም ብርቱ የልመና እንጀራ እንዲበላ ያደረገውን ሰው አቅም ነው የሚናገረው። ምን አለኛ መንገድ ያወጡልን፣ መብራት ያስገቡልን፣ ቴሌ ያስገቡልን፣ የተወሰነ መልካምነት ያሳዩልን ደግነታቸውን ብንናገር ምንም ማለት አይደለም። ይህን ስናገር የኢትዮጵያ ሕዝብ አማኝ ካቶሊክ በሉት፣ ኦርቶዶክስ በሉት፣ ፕሮቴስታንት በሉት፣ ሙስሊም በሉት የህይወት ስርዓታችን የሚቀዳው ከምናምነው እምነታችን ከያንዳንዳችን መጽሐፍ ከአምላካችን ከተቀበልነው መጽሐፍ ስንጽፍ የምንጠቅሰው ከዛ መጽሐፍ እንጂ ከፖለቲክ ማነው አሁን ካለው በዚህ ዘመን ካለው አስተሳሰብና ምናምን አለ። ልክ ነው፣ ምሁር ልትሆኑ ትችላላችሁ። ልክ ነው፣ ሀብታም ልትሆኑ ትችላላችሁ። የትኛውም ነገር ልትሆኑ ትችላላችሁ። እምነት ካላችሁ ግን እምነት ማለት እኔን ይመራኛል ማለት ነው። እኔ ደግሞ ኑሮዬን እመራዋለሁ ማለት ነው። ስለዚህ በእርግጠኝነት በዚህ ሐሳብ ላይ ኢትዮጵያዊነት ነው መፍትሄ። የማንም ውድቀት ለማንም የመቀጠል ምክንያት ሊሆን አይችልም። የማንም መሞት ለማንም መቀጠል ምክንያት ሊሆን አይችልም። ምኒልክን ልጅ ኢያሱ የት እንዳደረጋቸው አይታወቅም። ልጅ ኢያሱን ኃይለ ሥላሴ የት እንዳደረጉት አይታወቅም። ኃይለ ሥላሴ መንግስቱ ኃይለማርያም የት እንዳደረጋቸው አይታወቅም። አሁን እግዚአብሔር ዘመን አምጥቶ መለስ ሥላሴ እንደገና አሁንም እየተቀባበርን የምንሞትበት ምንም ምክንያት የለም። አሁን እያየን ያለነው ከዚህ በፊት እኔ የማውቀው የወታደር አይነት ነበር። አሁን ግን የጠቅላይ ሚኒስትር አይነት አይደለም። እናም መፍትሄው የሚያዋጣው ኢትዮጵያዊነት ባለቤቴ ያለች ልጄ ሌዊ ዮናታን ይባላል። ባለቤቴ ዶይ ምሩ ወሰንሩ ቂንቶ ይጉት ሁሉ ኛሮ ሳይ ያያ በርሻ በርቲ ይባላል። አጨብጭቡላ። እናቴ ያለች እኔና እሷ የተገናኘነው አርባ ምንጭ ዩኒቨርሲቲ፣ እሷ የነቀምት ልጅ ነች። ከመልካምነት በስተቀር ሌላ ወደ ኋላ ሪፈረንስ አልነበረ ከጓደኝነት በስተቀር ኢትዮጵያዊነት በእኛም ዘመን። ስለዚህ ንግግሬን በዚህ አበቃለሁኝ። በጣም ወዳችኋለሁ። በሚቀጥለው ጊዜ እድል ባገኘው ጊዜ ስለ ኢትዮጵያዊነት መናገሬን እቀጥላለሁ። እግዚአብሔር ይስጥልኝ።